ሀይ ሀይ ውድ የጆሚክን ስፓሪንግ ቤተሰቦች እንደምን አላችሁ? እንኳን አደረሳችሁ ማለት ፈልጋለሁ። እንኳን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል አደረሳችሁ ያልኩኝ። እንግዲህ ዛሬ አዲስ አበባ ውስጥ ያለውን የገበያ ሁኔታ ዞር ዞር እያለን እናያለን ማለት ነው። በግ ስንት ነው? ዶሮ ስንት ነው? በሬ ስንት ነው? ፍየል ስንት ነው? ወይንም ደግሞ የሽንኩርት ገበያዎችን አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አብራችሁን ቆዩ። ሰላም፣ እንዴት ነህ? እንኳን አደረሰ። እሺ፣ የዶሮ ገበያው ምን ይመስላል? እስኪ አንዳንድ ነገሮች ለማወቅ ነበር የመጣ ነው። እንደ ዶሮ ነው? እንደ ዶሮ ነው። አዎ፣ የበሻ የብረንድ አለ። እሺ፣ የበሻ አለ። የበሻ ትልቁ 600 እስከ 8 ከ600 እስከ 8 ለምሳሌ። ከዚህ ውስጥ ትልቁ የሚባለው ዶሮ የትኛው ነው? ትልቁ አሁን ይሄ ነው። ትልቁ እስኪ ትልቁ የሚባለው ይሄ ነው። ስንት ነው አሁን ለምሳሌ ይሄ? ይሄ እሱ አሁን ለምሳሌ 800 ነው። 800 ነው? አዎ። ኦኬ፣ አሪፍ ነው። እስኪ መካከለኛ ያበሻ መካከለኛ ማለት ይሄ ይሄ ነው? አዎ። ኦኬ፣ ስንት ናት አሁን ይቺ? እሱ 500 እስከ 4 5 እስከ 4 አዎ። አይ ቆንጆ ነው። ተወደደ እንደሚሉት አይደለም ያነከ? አረ አሪፍ ነው። ይሄኛው ስንት ነው? እሱ 7 50 አበሻ ነው። ኦኬ፣ ይሄ ሀበሻ ነው? ሀበሻ ነው። ኦኬ፣ አይ በቃ ቆንጆ። 750 ነው ያልከኝ? አዎ 750። አሪፍ ነው። ዶሮ ምን ትልቀቱ ነው አይደለም አተር የሚያደርገው? አዎ፣ ያው ትልቀቱ ነው። አዎ፣ ትልቀቱና ስጋው ማለት ነው። ስጋ አንድ ዶሮ ስጋ እንዳለው የሚታወቀው እንዴት ነው? ያው እንደዚህ ይታያል። ኦኬ፣ እንደዚህ ይታያል። አዎ፣ እንደዚህ። ኦኬ፣ አሪፍ። ይሄ አሁን አሪፍ ነው። ይሄ ቆንጆ ነው፣ ስጋ አለው የሚባለው ነው። አዎ አሪፍ። ይሄ ደግሞ ይሄን አክልም። ኦኬ፣ መካከለኛው ነው። አሃ፣ ይሄኛው መካከለኛው ናት። አዎ። ኦኬ፣ አይ ቆንጆ። ሴት ከፈለጋችሁ ደግሞ 300 ነው። እቺ ሴት ናት? አዎ። እቺ የፈረንጅ ናት እንዴ? የፈረንጅ ናት። ኦኬ፣ ፈረንጅ ነው። አዎ ሴት። አሃ፣ 300 ብር። አረ በጣም ቆንጆ ነው። ታዲያ አይ አሪፍ ነው፣ አሪፍ ነው። እና ከበድ ትላለች ደግሞ። አይ አሪፍ። እንቁላል ስንት ገባ? 8 ብር። ኦኬ። ለምንድን ነው ቁጭ ያለችው ይችኛ? ስለታሰረ ነው። ወንድ ነው ይሄ? ወንድ ነው። ስንት ናት ይቺ? ትንሽ ገና 650? አይ አሪፍ ነው። እሺ፣ እናመሰግናለን በጣም። እንኳን አደረሰክ። እሺ፣ የበሬ ዋጋ ለማወቅ ፈልገን ነው እና እስኪ የተወሰኑትን ትነግረናለክ። ሀረር የመጡ ናቸው። ከሀረር የመጡ ናቸው። እሺ፣ ቁጥሩ ዋጋ 52 ሺህ ብር ቀነስ ብትል 48-47 ይሸጣል። ኦኬ፣ እስከ 48-47 ይወርዳል። ኦኬ፣ ለምሳሌ እዛ ቢያለችው ያችን ናት ያው እንግዲህ ከ65 ከ60
አራት እንደዛ ይሸጣል 65 64 64 እነዛስ ከየት ይመጡ ናቸው እነዚህ ወደ ሰሜን ነው ኦኬ ወደ ሰሜን ሰሜን አሪፍ ነው ቆንጆ በሬ የሚባለው ምን ታይቶ ነው ማለት ይሄ ቆንጆ በሬ ነው ምን አንይ የሚባለው እዩት ሲቦ እንደዛ አይቶ ኦኬ ሲቦ ውስጥ ቢያዝ ማለት ትርፍ ያለ ሲቦ ነው እንደዛ ነው ኦኬ የኛ ማለት ነው እዚህ ገባ እኔም ከደቡብ ነው የመጣሁት ኦኬ ጂንካ ከጂንካ ከጂንካ ነው የመጣሁት እሺ ኦኬ ምን ማለት ነገር የለም እሺ ያውን ደስ ያለው በረ መርጠሽ መግዛት ይችላል ያው ሰንጋ ነው ኦኬ ይሄ ሰንጋ ነው ይሄ ሰንጋ ነው ስንት ብር ነው አሁን ይሄ ይጁ እዛ 38 አሁን ይሄን ቢሽጥ 52000 ብር ነው ይሽጥ 52000 ብር ነው 52000 ብር ኦኬ አሪፍ ነው ለምሳሌ ይሄኛው በሬ ስንት ነው ይሄ 75 75000 ብር 75000 ሶ ይሄኛው ሙርስ ባለው ማለት ነው ስ ባለው ማለት ነው ሲ ይሄ ቆማለ ድርብ ነው ትልቅ ኦኬ ትልቅ ነው ክብደት ያለ በሬ ኦኬ ለይተም አሁን እንደዚህ ነው አሪፍ ነው ይሄኛውስ ምንያው ያውቀና ነው አልተሰበ ግን ዋንትሪያቹን ደስ ይላል ትሪያቹ ደስ ይላል አጋቶ ይፍካሽ እሱ አልተሰበ ይሄኛው አዲስ ነው ገና ገና ነው አልተሞላም ማለት ነው ሞላ ወደ 60 ወደ 70 ገና አንተ አንተን አልተባለ ማለት ምንድን ነው ይባላል አልተሰበ አሃ ስብ የለውም ስብ የለም ጮማ አይደለም አርፋ ስለዚህ አሁን ይሄ ርካሽ ይሆናል ከሌሎች አንጻር ከርካሽ ርካሽ ሱን አይደለ ላሁ ምንድነው በዚህ አመት ተወዷል ነው የሚባለው በሬ ወይስ ማለት አሪፍ ነው ከሌሎቹ አመት ባለስ እንደተጣጣለ ወዱ በጣም ተወደደ ተወደደ አይደለ ዳንስ ድሮ አሁን ይሄ ዛሬ 75000 ብር የሚሸጠው ድሮ ስንት ሺህ ብር ነበር ዳንስ አሁን ዳንስ 30 35000 30000 ብር ነው አረባከ በስማም በጣም ተወደደ ማለት ነው እሺ እናመሰግናለን በጣም መልካም በዓል እሺ ቴንክ ዩ አባቴ በግ እንዴት ነው በዚህ አመት ተወዷል ወይስ አረ በጣም ትራሽ ነው አይደለ እስኪ አንድ በግ ቆንጆ ነው የሚባለው ምን ታይቶ ነው ማለት እዚህ ጋር እንትን ኦኬ እዚህ ጋር አሁን ይሄ ሙላ ላይ በግ ነው ኦኬ አሁን ደግሞ ተሳዘ ኦኬ አይ ሃድ እንተለው ነው 7000 ብር ትልቅ የሚባለው በ አከለኛ ስንሽ ስንሽ አሪፍ እንትንሽ የምትባለው ትንሽ የምትባል ያው የለም የለም ከሶስት በላይ የለም አደርተ እንዴት ነው ገበያ የበጉ እንዴት ነው ገበያ አይ ይወጉ ነው እሺ ይዋጋሉ ዋጋቸውን ምናምን ማወቅ ፈልገን ነው ዋጋ ቆንጆ ነው ለምሳሌ አሁን ትልቅ የሚባለው ይሄኛው ስንት ነው ይሄ 7000 ይሄኛው ትልቅ የሚባለው ነው 8000 ትልቅ የሚባለው 8000 9000 አይደለ እስከ 9000 ድረስ ሄደን ይሄ 7000 ኦኬ ይሄኛው 7000 ይሄኛው ስንት ነው 60 6000 አዎ ኦኬ አሪፍ ነው እስኪ መካከለኛ የሚባለው በዝ እቺ ናት 5000 እቺ 5000 አሪፍ ነው ቆንጆ ነው ተስራ ቆንጆ ነው አዎ ቆንጆ ነው እንዴት ነው በግ በዚህ አመት ተወዷል ወይስ ዘንድሮ በጣም ተወደደ ተወዷል አይደለ አዎ ከአምናው አንጻር ለምሳሌ አሁን እዚህ ጋር 9000 ያልከኝ አምና ቢሆን ኖሮ ስንት ሸጥ ነበር አዎ ስንት ሸጥ ነበር አምና ቢሆን 6000 7000 7000 ሸጥ ነበር አዎ አሃ የ2000 ብር ልዩነት አለው ማለት ነው እሺ እናም ተገናኘን እሺ ቴንክ ዩ መልካም በዓል እንዴት ነክ እንኳን አደረሰ እንዴት ነው በዓል የበዓል ገበያ ቆንጆ ነው
እስኪ ስለ ፍየሎቹ ዋጋ አንዳንድ ነገር ማወቅ ፈልገን ነበር። እሺ እሺ፣ ለምሳሌ አሁን ይሄ ፍየል ስንት ነው? አሁን 95 9500? አረ እባክህ ቆንጆ ፍየል የሚባለው ምን ታይቶ ነው? መልክ ነው። መልኩ ታይቶ እና ስጋ ስጋው ስጋው እንዴት ነው የምናውቀው? እኛ እኛ እኮ እንደዛ ጨምር። ኦኬ፣ እንደዚህ ማለት ነው። ኦኬ፣ አሪፍ ነው፣ አሪፍ ነው። ስለዚህ ይሄ 9500 ለምሳሌ እቺ ትንሽ ገና ታረለ ስንት ናት? እቺ 5000 ይሄ ጥቁሩስ ትልቅ ይያው እሱ ደሞ 8000 እሺ፣ በቃ እናመሰግናለን። እሺ፣ መልካም በዓል። ቴንክ ዩ። ሰላም፣ እንዴት ነህ? እንኳን አደረሰክ አለን። እስኪ የሽንኩርት ዋጋዎችን ማወቅ ፈልገን ነው። የሽንኩርት ዋጋ እና የነጭ ሽንኩርት፣ የዝንጅብል ዋጋዎችን ማወቅ ፈልገን ነው። አሁን ይህ ሽንኩርት ስንት ነው ኪሎ? 22 ብር። እዛ ጋ ያለው ሽንኩርት አንድ አይነት ነው? አይለያየም? አይለያየም፣ አንድ አይነት ነው። እሺ፣ ነጭ ሽንኩርት ኪሎ ስንት ገባ? 100 ብር። ኦኬ፣ ዝንጅብልስ እንዴት ነው? በዚህ አመት ባለ ተወዷል ነው የሚባለው ወይስ አሪፍ ነው? አሪፍ ነው። እሺ፣ እናመሰግናለን። ቴንክ ዩ።